የኦሞን ዝሞልቶ በደቡብ ኦሞ ዞን ዳሰነች ወረዳ በርካታ አርብቶ አደሮች ከቀድሞ መኖሪያ ቀያቸው ተፈናቅለዋል። ከዚህ ቀደም ከመንግስት ከሚደረገው ድጋፍ ለመላቀቅ በኦሞ ሸሽ ቦታዎች ላይ የግብርና ተግባራቸውን ቢያከናውኑም በውሃ ሙላት ለችግር መዳረጋቸውን አርብቶ አደሮቹ ገልጸዋል። በመንግስት በኩል የሚደረገው ሰብአዊ ድጋፍና የእንስሳት መኖ አቅርቦትም በቂ አለመሆኑን ጠቅሰዋል። ችግሩ በተከሰተበት ወቅት ቅድሚያ ህይወት ማዳን ላይ ርብርብ መደረጉን በስፍራው ጉብኝት ያደረጉት የክልሉ ምክትል ርዕሰ መስተዳድር አቶ ርስቱ ይርዳው ገልጸዋል። በወቅቱም አጎራባች የጋሞና ኮንሶ ዞኖች እንዲሁም የአዲስ አበባ ከተማ አስተዳደርና ሌሎች ድጋፍ ማድረጋቸውን አስታውቀዋል። አሁን በተለያየ ዙር የወጡ አሉ። ከደሴት የወጡት አሁን እየተደረገ ያለው ድጋፍ በቂ አይደለም። ከብቶች የሚበሉት ነገር የለም፣ ደክመዋል። ስለዚህ እኔ እንደ ክልል መንግስት የማረጋግጥላችሁ የፌዴራል መንግስትም የክልል መንግስትም በጋራ በመሆን በቀለብ በኩል የሚያጋጥም ምንም አይነት ችግር የለም። የጎደለውን ደግሞ ቶሎ ኃላፊነት ወስደን እናስተካክላለን። ይህን አረጋግጥላችኋለሁ። የእንስሳት መኖም ጉዳይ ያው እንዳያችሁ ጀምረነዋል። በጥሩ ሁኔታ እየቀረበ ነው። እሱን የበለጠ እንዲጨምር ጠንክረን እንሰራለን። በውሃ ከተከበቡ አካባቢዎች ህብረተሰቡን ለማውጣት የመጡ ጀልባዎች ቋሚ ባለመሆናቸው ስጋት እንዳለባቸውም አርብቶ አደሮቹ አንስተዋል። ችግሩን ለመቅረፍ እንደሚሰራ የገለጹት ምክትል ርዕሰ መስተዳድሩ በስፍራው ጉብኝት ያደረጉት የፓራዳይዝ ሎጅ ባለቤት በዕለቱ የሞተር ጀልባና ፓምፕ ለማቅረብ ቃል ገብተዋል ሲሉ ምክትል ርዕሰ መስተዳድሩ አረጋግጠዋል። እውቁ ባለሀብታችን ብዙ ድጋፍ የሚያደርግ ዛሬም እናንተን ያለው ብሎ ከእኛ ጋር የመጣ ወንድማችን እዚህ አለ። እሱም አቶ እያሱ ወሰን እዚህ ማዕከላችን አለ። እኔም ያሉበት ሁኔታ ልይ ብሎ እዚህ ከኛው ጋር መጥተዋል። በዚሁ አጋጣሚ ካነሳችሁት አዳምጦ ፓምፕና ጀልባ ዛሬውኑ ለነሱ እንዲደርስ አደርጋለሁ ብሎ ቃል ገብተዋል። ለሁላችሁም በክልሉ መንግስት ስም በእናንተ ስም ምስጋና አቅርቡልኝ። ከዚህ በኋላ ውሃው ሲቀንስ የሚከሰቱ የወባና መሰል በሽታዎችን ለመከላከል ድጋፍ እንዲደረግም ጠይቀዋል። ከውሃ ውስጥ ራሳችንን ብቻ ነው ይዘን የወጣ ነው። ምግብ የሚደርሰውም የማይደርሰውም አለ። ከብቶቻችንም በመኖ ጥረት እንዳይጎዱ መኖውን በበቂ ሁኔታ አቅርቡልን። አሁን ቀጣይ ውሃው ሲቀንስ ወባና ሌሎች በሽታዎች ይኖራሉ። ለዛ የሚረዳና ጎበር ድሮ ተሰጥቷቸዋል እየተባለ በአግባቡ እየተሰጠን አይደለም። ወባ መከላከያ ኔት አቅርቦቶች የመሳሰሉትን በልዩ ትኩረት እንሰራለን። ርጭት የሚፈልጉ አካባቢዎች ካሉም ርጭት እናደርጋለን እና ወባም እንደዚሁ ኮሌራ ደግሞ ሊያጋጥመን ስለሚችል ከወዲሁ ንጽህና በመጠበቅ ባለሙያዎች በሚሰጡት ምክር መሰረት ራሳችሁን እንድጠብቁ በዚሁ አጋጣሚ አደራ ለማለት እፈልጋለሁ። የደቡብ ኦሞ ዞን ከኬንያ ጋር በድንበር የሚዋሰን በመሆኑ በዚህ ችግር ውስጥም በድንበር በኩል የተለያዩ ጥቃቶች እየደረሰባቸው መሆኑን አርብቶ አደሮቹ አንስተው ምክትል ርዕሰ መስተዳድሩ ምላሽ ሰጥቶባቸዋል። ከኬንያ በኩል ያሉት የእኛ እንደዚህ መጎዳት እነሱን አይሰማቸውም ወይ? በዚህ ጊዜ እኛን ማገዝ ነበረባቸው፣ ግን እየዘረፉን ነው አሉት። የት ሚሊሻ እባካችሁ ከጸጥታ አንጻር ሚሊሻዎችን አጠናክሩልን። በጣም የምንለምናችሁ ይሄ ነው። ዘላቂ ሰላም የሚመጣው ዘላቂ ልማት የሚመጣው በመተባበር በወንድማማችነት ችግሮችን ቁጭ ብሎ በጋራ በመፍታት አንድነትን በማጠናከር ነው ብለን ነው የምናምነው እንደ ኢትዮጵያ መንግስት። ይሄ እንደተጠበቀ ሆኖ አሁን በጊዜው እያጋጠመን ያለው ዘረፋ ለመከላከል፣ ግጭት ለመከላከል የሚሊሻ ኃይሉን አጠናክሮት ያላችሁት ሙሉ ለሙሉ ወስደናል። ወደ ስራ እንገባለን። የሚሊሻ ኃይሉ ዋናው ዓላማ እንዳላችሁትም ጥቃት እንዳይኖር ማድረግ፣ የእርስ በርስ ግንኙነትን የበለጠ እንዲሻሻል ማድረግ እንጂ በተኩስ ወይም በመሳሪያ ኃይል ግጭት በመፍጠር ሌላ ችግር ውስጥ እንዳይገባ ኃላፊነት መውሰድ ይኖርባቸዋል። ስለዚህ ጠንካራ የሚሊሻ ኃይል ይኖራል። ቀሪ ስራው ለእኛ ተዉት። አርብቶ አደሮቹ በሀገራቸው እንደሚኮሩና ዳር ድንበሩን በማስጠበቃቸውም ደስታ እንደሚሰማቸው ገልጸው ምክትል ርዕሰ መስተዳድሩም እውቅና ሰጥቷቸዋል። ዩመናህነ ያልዩ እኔ ዳሰነች ነኝ አለው። ድንበሩን እየጠበቅኩ ነኝ። አፍሪካ ኮንቴን ኢትዮጵያ። በራሴ በኢትዮጵያዊነት በጣም እኮራለሁ። ደስኩኖ ቀልድግልማ ውርትቀየ ደመን ኤልሜ የኤል ገል የኛ ሀገር እኔም የሚያውቀው ተደፍሮ አያውቅም። የድንበር ጉዳይ አሁንም እኔ አልደራደርም። ድንበር አካባቢ የምትኖሩ ህዝቦች እጅግ ጀግኖች፣ ባለውለታዎች፣ እጅግ የምናከብራችሁ ህዝቦች እንደሆናችሁ ላረጋግጥላችሁ ፈልጋለሁ። ሁሌም የምንለው ውለታችሁ ብዙ ነው። ለሀገራችሁ እየከፈላችሁት ያላችሁት ውለታ በጣም ትልቅ ነው። ይህንኑ ተግባራችሁ አጠናክራችሁ እንድትቀጥሉ እንፈልጋለን።
ከዚህ በኋላ ሌላኛው ማሰብ ያለባችሁ ወሃውን ስትለቁ ታች ያለሉን አስቡን። ዝም ብላችሁ አትልቀቁ። በዘላቂነት ደግሞ የዚህ አይነት ሁኔታ እንዳይደጋገም እንዴት እናድርግ የሚለው በፌደራል መንግስትም በኩል በክልሉ መንግስትም በኩል አከባቢውም ተጠንቶ ዘላቂ መፍትሄ የሚቀመጥበት ሁኔታ ላይ ያሰብንበት ነው። ምን ችለውን እናደርጋለን። በሌላ በኩል በዳሰነች ወረዳ በመስኖ የተለያዩ ሰብሎችን አትክልትና ፍራፍሬዎችን በማልማት ላይ የሚገኙ አርብቶ አደሮችን ምክትል ርዕሰ መስተዳድሩ ጎብኝተዋል። አርብቶ አደሮቹ በግብርና ተግባር ራሳቸውን ለመቻል የእርሻ መሳሪያዎች ድጋፍ እንዲደረግላቸው ጠይቀዋል። አሁን ላይ ያለው የመስኖ ተቋም በነዳጅ የሚሰራ በመሆኑ ከዚህ ቀደም በፀሐይ ኃይል ይቀየራል ተብሎ ቃል የተገባላቸው እንዲፈጸምላቸውም ጠይቀው ምክትል ርዕሰ መስተዳድሩ ምላሽ ሰጥቶላቸዋል። ከዚህ በፊት ይሄ ስራ ስንጀምር መንደር ማስተባበር ለገና ሲንገባ ትልቁ የኛ ችግር የቀለብ አንዳንድ ነገሮችን ችግር ነው። አሁን ግን እኛ ስለቀለብ እናስብበት ጊዜ አይደለም። ፊታችን ወደ ስራ ዞረናል። ስለዚህ ምን ጠይቃችሁ ነገሮች በታሟሉን ጥሩ ነው። ያኔ በመጣው ጊዜ ያነሳችሁልኝ የነዳጅ ቆራረጣል ወደ ሶላር መቀየር አለበት ፓምፑ ብላችሁ ይነበረ። በእኛም በኩል ይሄንን ተቀብለን እንደምንሰራ ቃል ገብተን ሄደናል። ለግዢ ባወጣነው ጨረታ መልሶ አሸናፊ በሚታይበት ወቅት ችግር አጋጠመንና የማይሆን ስለሆነ እንደገና ዳግም እንዲወጣ ያደርገናል። አሁንም በቃላችን መሰረት እስከመጨረሻው እንጨርሳለን። ክትትል ያረግንበት ነው ይሄንበት ነው።